ጋር አደራ ብያለሁ። ደሞ እነታ ጥይቄ ሙጡ እየዘለቁ ይጠይቋቸዋል። ኧረ እባክሽ ነው ጨረ ታያች ሰንትሞት ስለቁ እየዘለቁ ይጠይቋል። እኮ ነው ብልሽ በጊዜ መግባት አለብን። መጫሚያሽ ነው ይሻል በርጭ ነው ስነ የሚደረገው መንገድ ላይ እንዳልከባሽ እኮ ነው በእነሱ ቤት ባላው አሁን ይሄን ነው ጅብ የተጫነው አባባ እሱ ጫማ እኮ በእሳት አይልቅም በእሳት ሁሉ አይልቅም እሱ ጫማ ዝም ብሎ ነው የደከመው አሁን ንግቡሽ አላችሁ እንዴት ነው ማዘር ተቀመጡና ንዳ አረ በሞትኩት ዘዋሪው እንዴት ሁላ እንደ አንተን ሰላም ሳልል እኛ ቸኩላለን ዘዋሪው እንደ ዘዋሪውን ሰላም ሳልል እንደው ተዛ ጀምሮ አቁሞልን ፈንዲና እንደና እናታለ ነው ደህና ነው ቤተሰብ ሰላም ደህና ነው እንደምይ ከባድ በቃ እንዲዳ አንድ አራት ወንብራለን የበረረን እንሞላለን አንቺ አጂ ገዝፊኒ አጂ ሙነሻል ዳት እጂ አረጃለ ማዘርዬ ዘላቂ ናችሁ አራ አዲስ አበባ ድረስ ነው ምን ይሄድ በቃሽ ችግር የለም በፍጥነት እንደርሳለን አንተም ሲገላል ብሎ እሺ እኛም ለምሳሌ አቤት አባቴ 10 ሰዓት እንደውም ደርሳለን አዲስ አበባ ረሹ ሄሩ በጣም ፈጣን ነው አስተማማኝ ነው 12 ሰዓት በቃ በጊዜ እንገባለን ታይጨልም ታይጨልም እንገባለን ምን ታይጨልም በቃ በጊዜ ነው የምንደርሰው እጂ ምንም ታታይ ነው ማብሽረ አውድ ይዛደስ እኔ ምለው አቤት ከዚህ በፊት አዲስ አበባ ሄዳችሁ አረጋ አዲስ አበባ ነው ወሬ እንጂ እንደው አይናችን ማይተናት ማናት ገና የመጀመሪያችን ነው መጀመሪያችን አዎ የመጀመሪያችን ነው ታዲያ እንዴ ነው ዛ ዘመድ ምናምን አላችሁ እሚቀበለን አረ ዛዲያ ነው ልጃችን መቼም ፈረንጅ ሀገር ነበረኝ ዛሬ አመሻፉን ትገባለች ታዲያ ሷሪያ ሳደጋት የባለቤቴ የሳቸው ታላቅ ወንድም አለ አልፋግራለ አዎ አልፋግራና ታቁትም እንዴ እናንተ አልፋግራ አዎ እንዴት ያለ ጠንበለ ድርፋግድ ማለት እኮ ያቶ ገዳሙ ግርግሮ የፊታውራሪ መካሻን በይ ወንድሙ አምረጅም ያለው ትባል ዘመድ ጓደኛ ጎረቤት ልጅ እኮ ነው አላውቃችሁ እርግጠኛ ነኝ እሷን ታውቃላችሁ ምን አበባ ትባላለ ይሄው ፎቶግራፏን እሷን እንቀበል ነው ምን አበባ እንዴት ያለሽ ልጅ መሰለቻችሁ ሸጋሪ ባት እሷን እንቀበል ነው ምን ሄድ አው ወጭና አበባ አፋታላችሁ አይደለም ከተማፋ አይተጣጣም ይገርምታው እስቲ ሲያሳዩ ለኔ በእናት አባቱ ለኔ ማሳዩ እኔም ሊው አሎ አንተ አበባ ዲያባት ሆናል እንዴ አረ አበባ አበባ ማለት እቺ ነች አው አበባሽ አበባ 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 አረን ይየረግባ አበባሽ አበባ አበባ አረን ይየረግባ አበባሽ አበባ አበባ አረን ይየረግባ አበባ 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 ብርቅ ነው እንግዲህ እናንተ ጋር
ብርካት ታክል በየለግባ አለ ታክል ማዳነት ታክሉ ታክሉ ማዳነት ወይ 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 ታክል ማዳነት አበባ አረፋች አይሱ አይሱ ታክሉ አበባ አምሮ አበባ